مرحبا. ዛሬ ስለ መገኘት ልንግራችሁ ነው የመጣሁት። በአረብኛ ቋንቋ የሚለውን ይሄ መገኘት የሚለውን ቃል እንዴት እንገልጸዋለን? እናንተም እርግጠኛ ነኝ ይህን ጥያቄ ለራሳችሁ ጠይቃችሁ ሊሆን ይችላል። ስለዚህ ዛሬ ከመገኘት የሚለውን የአረብኛ ቃል ጋር የሚገናኙ ምሳሌዎችን ይዤላችሁ መጥቻለሁ። የሚጠቅማችሁም ይመስለኛል። ስለዚህ አንድም ሳያመልጣችሁ ከኔ ጋር እንድትቆዩ ጋብዛችኋለሁ። ወደ ትምህርቱ እንሂድ። እሺ ስለዚህ ይሄኛው ቃል ምንድነው? ውጁድ። ውጁድ ማለት መገኘትን የሚገልጽ ቃል ነው። ውጁድ ወይም በእንግሊዝኛ existence ማለት ነው። ውጁድ شيء ما ማለት አንድ ነገር መገኘት ሰው አንድ ነገር ሲገኝ ውጁድ እንላለን ማለት ነው። አንድ ነገር አለ ወይም በአካል መገኘቱ አለ ማለት መውጁድ እንቀይራለን። ደግሞ አሁን ውጁድ ዋናው ቃሉ ነው። መገኘቱን ደግሞ ሲንገልጽ መውጁድ እንላለን ማለት ነው። መገኘቱን ሲንገልጽ። ስለዚህ ከዚሁ ቃል ጋር የሚገናኙ ምሳሌዎች እስኪ እንመልከትና ከዛ በኋላ እናንተንም ጠይቃችሁም ጥያቄዎች ይኖራሉ። የመጀመሪያው አና ማራህ። ይሄ ነግራችኋለሁ። አና ማ ካላችሁ የምትናገሩት ቀጥላችሁ የምትናገሩት ነገር ውድቅ እያደረጋችሁ ነው ማለት ነው። አና ማራህ አላደርግም። ምንን? አና ማራህ አኩን። አኩን ማለት መሆንን። እሺ አና ማራህ አኩን መውጁድ መሆን እና መገኘት። ስለዚህ ዛሬ አልገኝም ነው። አና ማራህ አኩን መውጁድ ሊዮም፣ ዛሬ አልገኝም እያላችሁ ነው። በአጠቃላይ ይህንን አሁን የምታዩት አና ማራህ አኩን መውጁድ ሊዮም፣ ምን ዛሬ አልገኝም። ሴት ከሆነችስ ምን ትላለች? አና ማራህ እሺ፣ አኩን እሺ፣ ቀጥሎ መውጁዳ። እዚህ ጋር ታ መርቦታ እንጨምራለን ማለት ነው። እንደዚህ ይሆናል ማለት ነው። አና ማራህ አኩን መውጁደ ልየውም፣ አና ማራህ አኩን መውጁደ ልየውም፣ ዛሬ አልገኝም እያላችሁ ነው ማለት ነው። እሺ ብዙ ሰዎች ከሆኑስ? አና ማራህ ሳይሆን አነማ ካላችሁ አንድ ሰው ነው የሚያወራ ያለው። ስለዚህ ብዙ ሰዎች የሚያወሩ ከሆነ ምን ይላሉ? ራሱ ይሄኛው ይለወጣል። መጀመሪያ ነህና፣ አዎ ነህና እኛ ማለት ነው። ማራህ ከዛን እችም ደግሞ ትለወጣለች። ምን ትሆናለች? እህነ ማራህ ንኩን። እህነ ማራህ ምን ንኩን? ከዛን እች ደግሞ ትለወጣለች። እህነ ማራህ ንኩን መውጁዲን ልዮም። እህነ ማራህ ንኩን መውጁዲን ልዮም። መውጁዲን እዚህ ጋታች እናያታለን። ስለዚህ ዋናው ሀሳቡ ምንድን ነው? አነ ማራህ አኩን መውጁድ ማለት ከመገኘት ጋር እንዳልኳችሁ፣ መገኘት ውጁድ ከመገኘት ጋር የሚገናኝ ቃል ስለሆነ አነ ማራህ አኩን መውጁድ ልዮም፣ ዛሬ አልገኝም ነው እያላችሁ ነው ያላችሁት። ምናልባት አሁን ተጋብዛችሁ እንደሆነ አንድ ቦታ ላይ ትገኛለህ ወይ ዛሬ ምናምን፣ ትመጣለህ ሌላ ጉዳይ ነው፣ ትገኛለህ ደግሞ ሌላ ጉዳይ ነው። ትገኛለህ ትመጣለህ ማለት ቲ ልዮም፣ ማራህ ቲጅ ልዮም። ቲጅ ልዮም ማለት መምጣታቸው ዛሬ ትመጣለህ ወይ ነው። ስለዚህ እዚህ ጋ ግን ከመምጣት ጋር ሳይሆን ከመገኘት ጋር የምናወራለ ነው። አነ ማራህ አኩን መውጁድ ልዮም፣ ዛሬ አልገኝም ነው ሀሳቡ። እሺ ሁለተኛው ቅድም እንዳልኳቸው የብዛት ሲሆን ደግሞ እዚህ ጋር መልኩን ይለወጣል። ኩልል ሞዘፊን ሞዘፍ፣ ከዚህ ፊት ነግራችኋል። ሞዘፍ ማለት ነው ሞዘፍ ሰራተኛ፣ ወይም በአብዛኛው ጊዜ ሞዘፍ ስንል የቢሮ ሰራተኛ ለመግለጽ ማለት ነው። ኩልል ሞዘፊን መውጁዲን እልዮም፣ ኩልል ሞዘፊን መውጁዲን እልዮም ምን ማለት ነው? እናንተ ልጠይቃችሁ እስቲ። እሺ ኩልል ሞዘፊን መውጁዲን፣ ኩል ማለት ሁሉም አይደል? ሁሉም ሰራተኞች መውጁዲን እልዮም፣ ዛሬ ተገኝቷል። ሁሉም ሰራተኞች ዛሬ ተገኝቷል እያልን ነው ማለት ነው። ግልጽ ነው። ስለዚህ መውጁድ ለወንድ፣ መውጁዳ ለሴት፣ መውጁዲን ለብዙ ሰዎች ማለት ነው። በጣም ጥሩ። ይህን ከተረዳችሁልኝ ወደ ሶስተኛው ምሳሌ እንሂድ። እዚህ ጋር ትንሽ አንድ ቃል አለች። እችኛው አዲስ ቃል ናት። ሂ አሰረት። አሰረት ምን ማለት ነው? እስራር ሲባል በነገራችን ላይ ቃሉ ራሱ እስራር ማለት አንድ ነገር ቁርጠኛ ለቁርጠኛ ሆናችሁ ለማድረግ ልክ ማለት ምንድን ነው? በቃ ይህን ነገር አድርጋለሁ ብላችሁ አደርገዋለሁ ብላችሁ ለሰዎችን ስትናገሩ አስረርቱም ማለት ነው። እናንተ ራሳችሁ እንትን አደረጋችሁ። በአማርኛ ቃሉ አልመጣልኝም፣ ግን ምንድነው ሀሳቡ?
በእርግጠኝነት ማድረግ የፈለጋችሁት ነገርና ማንም ሰው መጥቶ የእናንተን ሀሳብ የማይለወጥ ከሆነ እንቱ ሙስሪን ካላችሁ፣ ሙስሪን ማለት ደረቅ ወይም ደርቃችሁ በዛ ጉዳይ ላይ ያለምንም ወኋላ የመጎተት ነገር ወኋላ የመጎተት ነገር ሳይኖራችሁ ያ ነገር ለመፈጸም ማን ነው ከተነሳችሁ፣ እናንተ ምንድን ነው እልህ ይዟችሁ አንድ ነገር ለማድረግ ነው ማለት ነው። ስለዚህ እዚህ ጋር ሂ አሰረት እነሃ ሂ አሰረት እነሃ ትኩን መውጁዳ ፊልእጅትማዕ ቢሮ ማን ነው ስብሰባ ውስጥ ለመገኘት ቁርጠኛ ነች ወይም ቁርጠኛ ሆናለች። በቃ እሷን ያ ስብሰባ ላይ መገኘቴ የግድ ነው፣ ማንም ሰው አይከለክለኝም። አሰረት እዚህ ጋር እስራር የሚለውን በአማርኛ ቃል በደንብ አላገኘሁለትም። ምናልባት እናንተም ትርጉም ካገኛችሁለት ለዚህ ቃል ትነግሩኛላችሁ። ሂ አሰረት እናሃ ትኩን መውጁደ ፊልእጅትማዕ ስብሰባ ውስጥ ለመገኘት ምንድነው ቁርጠኛ ሆናለች ወይም ደግሞ ያለምንም ወኋላ ምንድነው የመቅረት ሀሳብ የላትም በአጠቃላይ። ስለዚህ ስብሰባው ላይ ትገኛለች ማለት ነው። እሺ ይሄኛው ሶስተኛ ምሳሌ ከሆነ አራተኛው ምሳሌ እዚህ ጋር ነበርኩኝ አልነበርኩኝም ለማለት በቀላሉ መግለጽ ስትፈልጉ ማለት ነው። አነ ክንት መውጁድ እምባርሕ እዚህ ጋር ማለት ነው ሀሳቡ። አነ ክንት መውጁድ እምባርሕ ትናንት ነበርኩኝ ማለት ነው። ትናንት ነበርኩኝ ያላችሁ በአካል ተገኝታችኋል ማለት ነው። በዛ ቦታ ላይ ተገኝታችኋል። አነ ክንት መውጁድ እምባርሕ ትናንት በአካል ተገኝቼ ነበረ ተገኝቼ ነበረ። እዚህ ጋስ አነ ማ ክንት መውጁድ እምባርሕ ትናንት በአካል አልተገኘሁም ወይም አልነበርኩም እያላችሁ ነው። በአጠቃላይ አልነበርኩም ማለት ትችላላችሁ፣ ወይም ደግሞ በአካል ተገኝቼ አልነበረም። አነ ማ ክንት መውጁድ እምባርሕ እዚህ ጋር ውድቅ አደረግ ነው። እዚህ ጋር ውድቅ አደረግ ነው። አነ ክንት መውጁድ እምባርሕ ትናንት ነበርኩኝ። አነ ማ ክንት መውጁድ እምባርሕ ትናንት አልነበርኩኝም እያላችሁ ነው ማለት ነው። በአካል አልነበርኩኝም ማለት ነው እዚህ ጋር ያላችሁት። ይህን ከተረዳችሁልኝ አምስተኛው ምሳሌ ምናልባት እናንተ ሱቅ አላችሁ እና ወይም ነጋዴ ናችሁ። አንድ ሰው ከስተመር ወይም ደንበኛ መጣና እናንተ ጋር አንድ ነገር ለመግዛት ይሄ አላችሁ ይሄ አላችሁ ይሄ አላችሁ ምናምን ብሎ ስጠይቃችሁ ሁሉም ነገር እኛ ጋር አለ፣ ሁሉም ነገር እኛ ጋር አለ ወይም ይገኛል፣ አለ ብቻ ሳይሆን ይገኛል ማለት ብትፈልጉ ዒንድና ኩል ሸይ መውጁድ ትላላችሁ ማለት ነው። ዒንድና ማለት እኛ ጋር አንድና እኛ ጋር ኩል ሸይ ሁሉም ነገር መውጁድ ይገኛል፣ እኛ ጋር ሁሉም ነገር ይገኛል እያላችሁ ነው። አንድና ኩል ሸይ መውጁድ ስትሉ ማለት ነው። ግልጽ ነው። ስለዚህ አንድ ኩል ሸይ መውጁድ እናንተ አሁን ይሄ በተለይ በስራ ዘርፍ ላይ የምትሰሩ ሰዎች ይህን ሊጠቅማችሁ ይችላል። ሰዎች እንዳይሸሸዋችሁ ማለት ይሄኛው የለም አለ ምናምን ስትሉ ሁሉም ነገር እኛ ጋር ይገኛል ብላችሁ ነገር ስትፈልጉ ይሄኛውን ትጠቀማላችሁ ማለት ነው። ስድስተኛው መገኘትህ ወይም መገኘትሽ የሚለውን እስኪ በሁለት ነግራችኋለሁ። አሁን መገኘትህ በጣም ወሳኝ ነው። ምንድን ነው? በዝግጅቱ ሀፍላ ማለት ዝግጅት ነው፣ ያው ፓሪ ማለት ነው በእንግሊዝኛ። ሰው ውጁደክ ሙሂም ፊል ሀፍላ፣ ውጁደክ ሙሂም ፊል ሀፍላ፣ በዝግጅቱ ላይ መገኘትህ በጣም ወሳኝ ነው። ሙሂም እዚህ ጋር ወሳኝ ነው። እሺ ኢምፖርታንት ወይም ወሳኝ ሲባል ሙሂም ይባላል። ውጁደክ ሙሂም ፊል ሐፍላ በዝግጅቱ ውስጥ መገኘትህ በጣም ወሳኝ ነው። ስለዚህ እንዳትቀር እየተባላችሁ ነው ማለት ነው። ውጁደክ ሙሂም ሴት ከሆነች ምን ትሆናለች? ውጁዲክ ውጁዲክ ምን ሙሂም ምን ፊል ሐፍላ ወይም ፊል ሽጉል። በዚህ በእርግጥ እዚህ ጋ ሐፍላ ነበር፣ እዚህ ጋ ሽጉል አደረኩት። ሰው ውጁዲክ ዲክ ሙሂም ፊል ሽጉል በስራ ገበታ መገኘትሽ በጣም ወሳኝ ነው። በስራ ገበታ መገኘትሽ ወይም በስራ ውስጥ መገኘትሽ በጣም ወሳኝ ነው እያላችሁ ነው። አሁን ለእናንተ ጥያቄ የምጠይቃችሁ ምንድን ነው? ውጁደክ ሙሂም ፊል ሐፍላ ብለናል፣ ውጁዲክ ሙሂም ፊል ሽግል ብለናል። አሁን እዚህ ጋር ስለ እነሱ ስታወሩ የእነሱን ሀሳብ ስትገልጹ እነሱ ስለ እናንተ ሳይሆን ስለ እነሱ ማለት እዚህ ጋር እንዴት እንላለን ነው። ይሄ ይለወጣል፣ ይሄ ቃል ሌላ ሁሉም እንዳለ ሆኖ ነው። ይሄ ብቻ ትለውጡልኛላችሁ ማለት ነው። ውጁደክ የነበረው ወይም ውጁዲክ የነበረውን ትለውጡትና በስራ ገበታችሁ መገኘት
በጣም ወሳኝ ነው የሚለውን ሐሳብ በኮሜንት ላይ እጠብቃለሁ። በዛሬው ትምህርት ከመገኘት የሚለውን የአረብኛ ቃል ውጁድ የሚለውን ነግራችኋለሁ። በተወሰነ መልኩ ደግሞ እንዴት መጠቀም እንዳለባችሁ በንግግር ሂደት ውስጥ የማይጠፉና የማይቀሩ ከቃላት ውስጥ አንዱ ነው። ስለዚህ እንደምትጠቅማችሁም ተስፋ አደርጋለሁ። የዛሬው ትምህርት በዚሁ ተጠናቀቀ። ለሚቀጥለው ትምህርት ደግሞ አዲስ ትምህርት ይዤላችሁ መጣለሁ። እስከዛው በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። ሹክራን ወማዕ ሰላማ። ሰላማችሁ ይብዛልኝ።